በድጋሚ ለ127ኛው ታላቁ ያድዋ በዓል እንኳን አደረሳችሁ ለሰሚ ስፖርት ፎቶግራፍ ጣቢያችን ብስራት ኤፍኤም 105.1 የተሰጠኝው ዛሬ በነጻነት ሰው ተከፍሎበታል ከደምና ካጥንት ስንት ወገን ወደቀ በነጻነት ምድር ትናገር አድዋ ትናገር ተመስከር የኪነጥበብ ስራዎች በአጠቃላይ ቢያወድሱት የታሪክ ስራዎች ቢገልጹት እንዲሁም ደግሞ የተለያዩ አካላት ተናግረው ሊጨርሱት የማይችሉት ታላላቅ ጉለታዎች የተሰሩበት ታላቁ ድል አድዋ ከኢትዮጵያ አልፎ በአፍሪካ ከአፍሪካ አልፎ ለመላ ግፋን ህዝቦች ሁሉ የመንቃቂያ ታሪክ የሆነው ታላቁ ድል 127ኛው በዓሉ በታላቅ ድምቀት ይከበራል። ትሪቡን ስፖርት ለዚህ ትልቅ ድል እንኳን አደረሳችሁ ኮዲዮ ይላል። 127ኛው የአድዋ ድል በዓል ዋዜማ ላይ እንገኛለን። እንኳን አደረሳችሁ። እንኳን አደረሰ ፍሬም። እንኳን አብሮ አደረሰን። እንኳን አደረሳችሁ አድማጮቻችን። አለናለን ሁሉም ፕሮግራሞቻችን ዛሬ በ127ኛው የአድዋ ድል መታሰቢያነት ላይ የሚያጠነጥኑ ሆናሉ ከስፖርቱ አንፃር ማለት ነው። አዎ እኛ ኢትዮጵያውያን ከታላቁ የድል እንጂ ቅኝ የመገዛት ነጻ የመውጣት ቀንን ፈጽሞ አናቅም። ከአድዋ ጋር በተያዘ እኛ ኢትዮጵያውያን ፍቅር የድል እንጂ ቅኝን የመገዛት ነጻ የመውጣት ቀንን ፈጽሞ አክብረን አናውቅም። ፈጽሞ እንደዚህ አይነት ታሪክም የለንም። ምስጋና ለጀግኖች አርበኛ አባቶቻችን ዘላለማዊ ክብር ይግባና እንኳን አደረሳችሁ በድጋሚ እንላለን። ለታላቁ የድል በዓል አድዋ የመላው ዓለም የጥቁር ህዝቦች ኩራት ጭምር ነው ታላቁ አድዋ። ትሪቡን ስፖርት ፍቅር በተለይ ከዚህ ጋር በተያዘ ሁለት ማራኪ ስፖርታዊ ሂደቶችና ታሪኮችን ስናነሳ የሁሉ ነገር ጅማሮ ነው። በነገራችን ላይ አድዋ ፍቅር የዘመናዊ ስፖርት ጅማሮ፣ የዘመናዊ ትምህርት ጅማሮ፣ ማህበረሰብን ማነጽ የቻሉ ከትናንት ድንቅ እልፍ የድል ታሪክ ጋር ኢትዮጵያዊነታችንና ቀለማችንን የዛሬ ማንነታችንን በከፍታ መገንባት የቻለ የድል ቀናችን ነው ታላቁ አድዋ። ለ127ኛ ጊዜ ይከበራል። ከዚህ ጋር በተያዘ ነው በተለይ በኢትዮጵያ ካድዋ ድል ማግስት ስፖርት በኢትዮጵያ የነበረውን ቅኝት እንዳሰሳለን። ዛሬ ኢትዮጵያን እንዲጫወቱ በማይፈቀድላቸው የስፖርት እንቅስቃሴዎች መሳተፍ የጀመሩበት ወቅት ነበረ። የፒያሳ ልጅ ፍቅሩ ኪዳኔ ያቢጫ መጻፍ ፍቅር ብዙ ታሪክ ይዟል። ስፖርት በኢትዮጵያ ካድዋ ድል ማግስት የነበረውን ሚና በደንብ ይናገራል። የጀግኖች አባቶቻችን ሃያል ወርቃማ አሻራ በትሪቡን ስፖርት ይዘከራል። ያርበኛው ክለብ ቅዱስ ጊዮርጊስ ከአራዳው ጊዮርጊስ ሀገር ፍቅር ቲያትር የጀመረበት ሚና፣ የፈረሰኞቹ ቀዳሚው ኢትዮጵያዊ ክለብ ሃያል አሻራ፣ ከዛም የኢትዮጵያ እግር ኳስ ፌዴሬሽን ምስረታ ታሪክን፣ ባህልን፣ እምነትን፣ ማንነትን ሊያጠፋ ከዘመተ ወራሪ ጣሊያን ታሪካዊ ድል ማግስት እግር ኳስ፣ አትሌቲክስ፣ ቦክስ፣ ብስክሌት በአጠቃላይ ባህል ስፖርት ጨምሮ በኢትዮጵያ የነበረው የስፖርት እንቅስቃሴ በማህበረሰብ መጎልበት በትውልድ ቅብብል የነበረውን ተጽዕኖ ከአፍሪካ ዋንጫ ምስረታ እስከ ኦሎምፒክ ዓለም አቀፍ ተሳትፎ የሎጋ ቢቂላ ዋቅጂራ፣ የአበበ ቢቂላ፣ የአቤ ቢቂላ፣ ታላቁ ኤል ግራንዴ፣ የሮማ አሻራ ዛሬም ድረስ ከቀጠለ ውብ የኢትዮጵያዊነት የአሸናፊነት ታሪክ ጋር እንዳሰሰዋለን። የሁሉ ነገር ፕራይዳችን ነው ፍቅር። እውነት ነው። የሁሉ ነገር መሰረታችን ነው አድዋና ያንን እናያለን። ዘመናዊ ስፖርት በኢትዮጵያ ሲጀመር ካድዋ ድል በኋላ በተለይ ስፖርት በጣም ከፍ ብሎ ሲስፋፋ ዓለም አቀፍ ሚናችን አፍሪካ ዋንጫን ስንመሰረት ለመጀመሪያ ጊዜ ኢትዮጵያ በኦሎምፒክ ስትካፈል፣ ከዛ ቀድሞ ግን ቀዳሚው አርበኛው ክለብ ቅዱስ ጊዮርጊስ ከጣሊያን ጋር ከወራሪው ኃይል ጋር በጣም እየታገሉ ኢትዮጵያውያኖች በአፍሪካ ደረጃ እግር ኳስ እንዲጫወቱ ስፖርትን እንዲተዋወቁ የውጭ ኮሚኒቲዎች የውጭ ወራሪ ኃይሎች ግሪኮች፣ አርመኖች ከጣሊያን ወረራ በፊት ስፖርትን ለማስተዋወቅ ጥረት ያደርጉ ነበር ፍቅር። ለምሳሌ እኔ ስለ ደሴ፣ ስለ ወይዘሮ ስን ትምህርት ቤት ሆጤ ሜዳ ስናነሳ ግሪካዊው ሙሴ ሄክታር የሆጤ ሜዳን ሲገነቡ ነሙልጌታ ከበደ ወለየውን ያወጣ በጣም እልፍ የኢትዮጵያ ስፖርት ጀግኖችን ያፈራ፣ በሌላውም ዘርፍ በፖለቲካው በማህበረሰብ በሌሎች ዘርፎች ላይ ያ ትምህርት ቤት ብዙ ሚና የተጫወቷል ፍቅር በባህል በምን እንቅስቃሴ ላይና ከክቡር ዘበኛ ምስረታ ጋር በተያያዘ ሙሴ ሄክታር በጫው እየነሰነሱ ነበረ ያደረጁት ያ ሜዳ ፍቅር። ከፊት ለፊቱ ያዘዋ ተራራ አለ፣ በዚህ በኩል እንደዚሁ የጦሳ ተራራ አለ። ስፖርተኞች በጋራ የሚሳተፉበትን በኢትዮጵያዊነት የመጀመሪያው ጨዋታ ኢንተርናሽናል ጨዋታ 1935 እኮ የጅማ ስቴዲየም ላይ ያስተናገደው ፍቅር ቅዱስ ጊዮርጊስ ነው የተጫወተው። 36 ላይ
የኢትዮጵያ እግር ኳስ ፌዴሬሽን የተመሰረተው 28 ላይ ቅዱስ ጊዮርጊስ ቀድሞ ከፌዴሬሽኑ በፊት የተመሰረተ ክለብ ነውና በዛሬ ሀገራችን ማንነት በዛሬ የስፖርታችን ማንነት በዛሬ ማህበረሰባችን ተጽኖና ሻራ ላይ ታድዋ ድል ማግስት ኢትዮጵያውያን ያ ድልን ተከትሎ በማንነታቸው በቀለማቸው በአይደንቲቲያቸው በጋራ ትብብል ድላቸውን ይዘው የቀጠሉበት ብቻ ሳይሆን የዛሬ ብዙ መሰረቶቻችን ቁልፉ ጅማሮ ነው። አዎ በተለይ በሁለተኛው የጣሊያን ወረራ 1928 እስከ 35 የኢትዮጵያ ሞደርን ስፖርት የጀመረበት ዘመናዊ ስፖርት የጀመረበት ብለን ልናስብ እንችላለን። ብዙ ታሪኮች አንስ ለሚያስረዱ ሁለተኛው ወረራ ጣሊያን በቁጭት ለበቀል የመጣበት ካድዋ የያድዋ ቁጭት ለመበቀል የመጣበት የበለጠ ተደራጅቶ የመጣበት ነው። ኢትዮጵያውያን ደግሞ በንቢባይነት አድዋ ባንቀጣውም ቢባይነት ለነጻነት የተፋለሙበት ወቅት እንደሆነ ይታወቃል። ያ የኢትዮጵያ ስፖርት ዘመናዊ ስፖርቶች ጅማሬ እግር ኳስን ጨምረህ ብስክሌት የተለያዩ ድሎች የተዋወቁበት ነበር። እና ያኔ የመጀመሪያው ክለብ ቅዱስ ጊዮርጊስ ስሙን እንዲቀይር የተገደደበት ሉቶሪዮ ወይሰፋክታ ይባል የተገደደበት የጥቁርና የነጭ የስፖርት ሜዳዎች ተብሎ ለመክፈል እንቅስቃሴ የተደረገበት ሌላው ዓለም ላይ የምታዩን ይሄ ብላክ ዋይት በዘረኝነት የምታስቀምጠውን መስመር ለማስቀመጥ የጣሩበት ጊዜ ነበር። ግን በስፖርቱ መስክበት በአጠቃላይ በሌሎች መስኮች ላይ እንደነበረ የነጻነት ተጋድሎ ከአርበኞች ጋር የስፖርት ሜዳዎችን የነጻነት የትግል እንቅስቃሴዎች በማድረግ እንደ ዮፍታዊ ንጉሴ ስንዱ ገብሩ በወቅቱ እንትን ይሏቸው የነበሩት ሜሴጆችን ከአርበኞች የሚመጡ ሜሴጆችን በስፖርት ሜዳዎች ላይ ጭምር በመለወጥ ስፖርታዊ እንቅስቃሴዎችን ወደ ነጻነት ትግልም ለማስገባት እንቅስቃሴዎች የነበሩበት አጋጣሚ ነው። ያ ዘመናዊ ስፖርት ኢትዮጵያ በራሷ እንድትቆም በተናጠል እንድትወጣ ማንም ከማንም ለዞም በራስ ምድር ላይ ብቻ ሳይሆን በየትኛውም ቦታ ላይ የሰው ልጆች ሁሉ እኩል ናቸው የሚለውን የነጻነት ሁኔታ ተጋድሎ በስፖርት ሜዳዎች ላይ ለመግለጽ የተሞከረበት ጊዜ እንደነበር እናስታውሳለን። እንዳነሳው ብዙ ነጥቦች እንደተጠቀሰው የመጀመሪያውን ክለብ መመስረት በሁሉም ቦታዎች ላይ በነጻነት የመጫወት የመፋለም ምልክቶች በስፖርት ሜዳዎች ላይ ታዩበት ነበር። ከዛ አስቀድሞ ብዙ ዳታዎች ይሉ ማይፍሬም ፍሪዮን ሰንሰራ በርግጥ አንተ መግቢያ ላይ እንዳነሳው በአጼ ምኒልክ ዘመን የፈረስ ውድድሮች ነበሩ፣ የጉክስ ውድድሮች ነበሩ፣ የሸርጥ ውድድሮች ነበሩ፣ የገበጣ ውድድሮች ነበሩ። በቀጥታ በጣይቱ ሆቴልም ጭምር የገበጣ ውድድሮችም ነበሩ። ባህላዊ ስፖርቶች በጣም ከረጅም ጊዜ ጀምሮ በኢትዮጵያ ውስጥ ይከወኑ ነበር። አንዳንድ መጽሐፍትንም ስናነብ የጳውሎስ ሞኞኞን የብራኑ ዘሪሁን የታንጉት ምስጢርም ስናነብ ነገስታት ወይም ደግሞ አብሯቸው ያሉ የጦር መሪዎች ውይይቶችን በሚያደርጉባቸው ሰዓት የሚያዘወትሯቸው እንቅስቃሴዎች እንደነበሩ ብዙ ነገሮችን እንመለከታለን። የተደራጀ ህግ የላቸውም፣ ዘመናዊ የስፖርት ቅርጽ አልነበራቸውም። ግን እንቅስቃሴዎች አሉ፣ ትግል አለ፣ ኩርቦ አለ፣ ሩጫ አለ፣ የፈረስ ሸርጥ የፈረስ ጉግስ አለ፣ ብዙ አይነት ውድድሮች ነበሩ። እነዛ በቀጥታ ከጉዞ ጋር የአድዋ ማርች የአድዋ ዘመቻ ላይ በቀጥታ አስተዋጽኦ አላቸው። እሱንም ልንዳስስ ሙከራዎች እናደርጋለን። ከተነሳንባቸው ነጥቦች ተነስተን ቀጥታ ፊት የሆነ ማህበረሰብ እንዲህ አይነት ወረራዎች በሚያጋጥሙ ሰዓት ወሳኝ ኢንስትሩመንት ሆኖ ታገኘዋለህ ስፖርትን። ወጣቱ ፊት መሆን አለበት፣ ማህበረሰቡ ፊት መሆን መቻል አለበት። ምክንያቱም ስፖርታዊ የጦርነት እንቅስቃሴዎች አካላዊ እንቅስቃሴዎችንም ጭምር የሚጠይቁ ስለሆነ እና ቀጥታ ስፖርትና ጦርነት የነበራቸው ትስስር ምን ይመስላል የሚለውን ለማንሳት እንሞክራለን። ከዛ በኋላ ብዙዎቹ የአድዋ ትሩፋቶች የነጻነት ያልገዛም ያልሸነፈም ብቻን የመቆም ትሩፋቶች ናቸው። በብዙ የታሪክ ጻፍት ሲጽፉት የኛ ሀገር ጻፍት ብቻ ሳይሆኑ የሌሎች ዓለማትን ጻፍቶች ሲጽፉት ከተሰሩበት ከባብ ያልፈው ብዙ ተጽኖ ከፈጠሩ የታሪክ ሁነቶች መካከል አንዱ አድዋ ነው። ከተሰሩበት ከባብ ከኢትዮጵያ አልፈ አፍሪካ ከአፍሪካ አልፈ በመላው ዓለም ላሉ የግፉ አን ለተገፉ ህዝቦች ሁሉ መነቃቂያ ከሆኑ ታሪኮች መካከል አንዱ አድዋ ነው እና ይሄ ቀጥተኛ የስነ ልቦና መነቃቃት ከተፈጠረባቸው ጎልቶ ከታዩባቸው አቅጣጫዎች መካከል አንዱ ስፖርት ነው።
እስከ መጀመሪያው ኦሎምፒክ ድል ከዛ በኋላ አፍሪካ አንድነት ድርጅትን የአፍሪካ እግር ኳስ ኮንፌዴሬሽንን የአፍሪካ ብዙ ነገሮችን በስፖርቱ መስክ ከመምራት ጀምሮ የተፈጠሩ ነገሮችን በስነልቦና ደረጃ በማነቃቃት ይሄ ድል ከፍተኛ አስተዋጽኦ ነበረውና በሁለቱ ዶክመንተሪዎቻችን ላይ አንድ ከዘመናዊ እግር ኳስ ከዘመናዊ ስፖርት አደረጃጀት ጅማሮ በፊት የነበረው ባህላዊ እንቅስቃሴያችን ምን ይመስል ነበር፣ ሁለት ደግሞ አጼ ምኒልክ አድዋ ድልን በድል ከተወጡ በኋላ በሁለተኛው በተለይ በሁለተኛው የጣሊያን ወረራ ወቅት ዘመናዊ ስፖርት ሲጀምር የኢትዮጵያ ስፖርት ጅማሮ ምን ይመስል ነበር የሚለውን ዶክመንተሪዎች ተራ በተራ በድርስ እናቀርባችኋለን ማለት ነው። እነዛ ስፖርቶች እነዛ የባህላዊ እንቅስቃሴዎች እነዛ የባህል ስፖርቶች በህይወት መውጣት መውረድን መውደቅ መነሳትን ያስተማሩ ናቸው። ፍቅር አንደኛው የድሉ መሰረት እነሱ ናቸው። ፕሮግራሙ ኋላ ላይ እሱን ይናገራል። በመላ ኢትዮጵያ ተጠራ ስማቸው በብስክሌት ካሳ በኳስ ይርነቃቸው ሲባልኩ ካሳ ፊደሉ በቸርችል ጎዳና የሚያክለው ብስክሌተኛ የለም ነበር። ይሄ ጣሊያን ደግሞ በዱቺ አማካኝነት በሞሶሎኒ ለሁለተኛ ጊዜ ወረራ ለመፈጸም ጥረት በሚያደርግበት ሰዓት ላይ በማውንቴን ባይክ ያኔ እኮ ፌራሪ ነበር በጣም ቆንጆ ራሱ ወዳንተ ተጋሚለው ሳይክል ካለ ነው ብስክሌት ካለ ነው ጋሽር ንቃቸው ቅዱስ ጊዮርጊስን ተፈሪ መኮንን ትምርት ቤት በተለይ ጊዮርጊስ መስረታን ተከትሎ ታሪክ በጣም እንደሚያስረዳው የነ አያላፍናሽና የነ ጆርጅ ዱካስ ሚና በጣም ሃያል ነው። ፍቅር ቅድም ስለ ሙሴ ሄክታር ሳነሳ ሆጤ ሜዳን የፈጠሩት እሳቸው ናቸው። የኢትዮጵያ ክለቦች ሻምፒዮና ሲጀመር ያስመራ የሽዋ ክለቦች ሚና በጣም ሃያል ነበር። ሞሶሎኒ ዳግም ኢትዮጵያ ለመወረር ጥረት አድርጎ በጀግኖች አባቶቻችን ተዋርዶ ሲባረር ከ26 ምናምን አመት በኋላ አበበ ቢቂላ በባዶ እግሩ ሮምን ወሯል። በሮም ኮብሎች በባዶ እግሩ ሩጦ ከየትኛው ፕላኔት ነው የመጣው አስብሏል። 42 ኪሎ ሜትር ሩጦ የአፍሪካውያንን ሌላ ታላቅ ምዕራፍ ከፍቷል። ፍቅር የጥቁር ህዝቦች ኩራት ነው ያደዋ ድል። የአበበ ቢቂላ ገድልም ተመሳሳይ ነው። ያንን ጣሊያን ላይ ፈጽሟል ወራሪው ኃይል ላይ በሮም ጎዳናዎች። ፍቅር ጣሊያን ኮሰደው አክሱም ሐውልትን እየዞረ ነው ያንን ኪክ የፈጸመው። ፍቅር ያ እልፍ አሸናፊ አትሌቶችን ለአፍሪካውያን ለጥቁር ህዝቦች ለኢትዮጵያን ሰጥቷል። መጋረጃውን የቀደደው አበበ ነው። ታይዱ ግን ከኔ የጀመረው ወደ ኋላ መለስ ብለ ታሪክን ነው። ለዚህ ነው ያለ ትናንት ዛሬ አደረሰ ያለ ዛሬ ነገን አትሻገር የኋላው ከሌለ የለም የፊቱ የሚባለው ለዚህ ነው። ትናንትን ረስተ ዛሬ ላይ አትቆምም ዛሬን ዘንግተ ደግሞ ነገን አትሻገር ቅብብል ነው። ያ ነው የኢትዮጵያዊነት ትውፊታችን። ከዚህ አንጻር ታላቁ አድዋ በዓል የጥቁር ህዝቦች ኩራት የጥቁር ህዝቦች የድል ቀን የጥቁር ህዝቦችን ይሄ ቅኝ የመገዛት ብዙዎች የነጻነት ቀናቸውን ያከብራሉ። ፍቅር በዚህ ቀን በዚህ ቀን በዚህ ቀን በዚህ ቀን ብለው እኛ ኢትዮጵያውያን ደግሞ የድል ቀን ነው እናከብረውና የአድዋ ከፍታ እንዲህ በቀላሉ ዝም ብለን የምጠቅሰው የአድዋ ከፍታና አይደንቲቲ የአድዋ ከፍታና ማንነት የአድዋ ከፍታና እሴት ባህል ታሪክ ትውፊት እንዴ ዝም ብለህ እንደዚህ የምጠቅሰው ብቻ አይደለም። ብዙ የታሪክ ተመራማሪዎች ብዙ እልፍ መጻሕፍትን የጻፉ ብዙ ትልልቅ አሻራ ያሳረፉ ማህበረሰብን ያነጹ ሰዎች ገልጠው የተመራመሩት እውነታ ነው። ሚስጥሩ ግን ፍቅር ሚስጥሩ ግን የጀግኖች አባቶቻችን የጀግኖች እናቶቻችን አልሸነፍ ባይነት ጥልቅ የሀገር ፍቅር ስሜት በሙዚቃ ግብዣችን እኮ በጋሽ ተሶማ ሰግድ ዘይላይ ገባ አባት የገነባው ልጅ ያፈርሳል እንዴ? አያፈርስም። አባት የገነባው ልጅ አያፈርስም። ይዞት ነው የሚያስቀጥለው። አልበለዚያኛ እኮ አባት አንባልም ነገ ማለት ነው። እኛ ካፈረስን አሁን እናንተ አባት አንባልም። ያ ነው በቃ የትውልድ ቅብብልና ክብር ለዘላለም ለጀግኖች አባት አርበኞቻችን አድዋ። የፖል ራምቤሊ መጽሐፍ ላይ ለፒፉት ሻምፒዮን ላይ በጣም አንድ ደስ የሚል ምዕራፍ አለ። ችቦች ይበራሉ። አበበ ማታ ነው የሚያሸንፈው። ፊልሙንም ስትመለከተው መቅረዞችን ለኩሳሉ። በሮሚ ኮሊሲየም ጎዳናዎች ላይ ያሉ ችቦች ይበራሉ። ተመልካቾች ችቦ ይዛሉ። 11 ቁጥር ለብሶ አበበ ማታ ነው የሚገባው። የሮም ኮብሎችን አልፎ በአሸናፊነት በባዶ እግር የማሸነፊያ መስመሩን ይረግጣል። ስፖርት ይሰራል፣ ይጨርሳል። ማራቶን ሌላ 21 ኪሎ ሜትር ቢኖር መሮጥ ይችላል ምናምን ካለ በኋላ የጣሊያን ኦርኬስትራ ይዘጋጃል። የጣሊያን ኦርኬስትራ ተዘጋጅቶ
بيوقت يتبيع هذا المزمور يتبيع جس بالشميلو مزمور نبر يعني يتعليان أوركسترا مزمر جمرة من عم بلو يسكم تال زمان تقله أصبو ولا تيمو كرال لمورة بس بتورمي دوش لي يتبيع عن جنن نتوس ثمل كتال كمسة ثمل لسال لبزو يكين جنة منفس مسافر مكنيات يهونون نجر بيجونو شافين يشتغل بهولت مرافوش لي صفها الفعل كذا قتلو يمتاو مراف بسبورت ببوليتيكاو أفريقيا نزوي موتات مرافنا لأفريقيا نسألنا متاجر بأفريقيا عندنا درجتوست متاجر أفريقيا أنا نوران دمتك ما متاجر ببوليتيكاو مسكمان كساكس كذا بأولمبيك بكاف بأفريقيا غروكاس كونفدريشن دمو زرعينة متاجر نتجمر بزول الدرسة تجمر يعني جمره تلك عشان في نت رومنا يا روم أولمبيك إن كني جزها قرلي وفيلي جزه مكرة يتحجله عقرلي هيدا براسو أوكسرا يا قريتون تلك مزمور يوقتون تلك مزمور عندي سما مادك رومن بعندو تادر يمورر ليلا قدسنو قدم باسك ما تكمل كونو متوسدو بكت سيد واقين نسون بتشاله هنشلا عقر مودجن عقر ما أكبرن مشالن أبى يعني بزوج شو بتساسات من قد صفوال أما بزوج نجر مالت مكروال تسال قال لك يروت وشيلو يكون هذا النت على الله ليتوش يرومون ودتر لي جمرسي بس كم ترى شو صار تسلا أبى ما جامع له ماجي تمكروال ميونج أعمال تاني كذا وهلا السوم فكرني السوم عقري من نجر ما دقن ده متشيل يعني ما دقن ده متشيل ما سايلون يروت على الله روتا أخشنف مجمع مساقني تجمعوا عبروتي مروتوت يا ودي روتوش تتلاقي أيو يا أيو تيزكونا جامع كلي اللي بتاعكرنا بحالا قل ترى بترى مروكو يريدين جمعوا بتعم يخشنف اللي تبالو ريدين برم سون جمعوا ترى بترى عصر عندك وترن من ملكة جمعوا كهالا يكروا النا بكت ترى يتواجه الناس منفسو عقرني متبك منفسو بتشاسهون ودي جينريشن يتلالفو هاجرن بثلاثة أيام مسكلة أيام أقرات أيام أقدم يجيبوا ينت سنة لبونا يميلون هاجرن دي دابر كفتني أسوأ شيء هذا جدلنا نزامنا بسبورتو منظرنا عروان زاري من الملكتهم بدك كامي لعند ما تيا سبات ثنيو تلا قيادوا دلهم خان درساتو زميلك تجيت عيتو كل نجيبوا ين بمسافر مارش تو عدوا يا عدوان زما شامرتو أن تلاك عند الكاسم زكبو عندما تعيش سبعة ثمانية مرتوتال يهين دل دمو بثلا يومين توش شجرتشن بقطع كان أتلاقي تكبر ليش تريبون سبورت بسبورت مسك مني مثلاً برميلون إنك تلا المعرف عندما ترشى سام كذا وده ليلوش قد يوتشش نيتالن عون يا مودرن إمبريالزم على رفك بتأم زمني كيني مجزات مكروش ناس ساسا وتشالو عالم لي يا روسيا يا يوكرين تورنت وي روسيا يوكرين اني على لهم روسيا انا يمرابيان عالم نو ادل يمرابيان عالم نو يهون يمرابيان حيالان اغرات كاند بتام داغم لنات هاغرو بقوچت كتنسا جغنا مري فلاديمير بوتين كوكوبوش گتاچ لاي سرتنوال بتام يتفاطط يراشيان ماننت باهال ايدنتيتي يزو لمقتل داغم درجتو متو 678 يهونو بتام يفرطمو هاغراتن ميگتن نسونم دل می نسا اون امریکا لای تملسو تقاومو یمطانوال ی بایدن استرادر لای اتقالای مراویانن هی ادیس قلم لمیاز ادیس ملک لمیاز یزی یزمنای قنی گزات داگم موکرامی مسل عینت ادرل بتام درو بزدانیو منکر نو هون 127 تامت ودوالا تنشراتن جگنوچ اباتوچاچن مینیلیک تقرو سو بزا درجه هاگرنا استبابرو اشنافی سیونه ينبرو عینت قنی مزات عینت استفساسب ادلم ماهون يالو فکر بتام بسلطنه منگد بايكونومي بلاينت بدرجه منگد استفساسبوچاچو لماسرز باهلن زور لمارگ ايدنتيتين زور لمارگ کالچرل لماطفات بتام ميدرگو ادگنيا موكراوچالو فرطاما ي سپانسرشيپ ي دولار طونچا بالاچو هاگرات فکر የሚደረጉ አለ ይሄ በቃ ነገር ጀነሬሽንን በሌላ አስተሳሰብ ውስጥ ለማስረጥ የሚደረጉ ሙከራዎች አሉ። ያ ሁላ ፈተና ነው አሁን ዓለማችን የገጠማት ፍቅር። ራሽያና ኢምራቢያኑ ዓለም የሚመስላል እንጂ
በቃ ሌላ ይሄ ሶስተኛ ዓለም ጦርነት ሊያስነሳ የሚችል አይነት ፈተና ነው ዓለማችን የገጠማት። በብዙ የማህበረሰብ ትውፊቶች ላይ ሰርጾ ለመግባት የሚደረጉ ሶሻል ሚዲያውን ነገር ታየዋለህ። ዓለም ላይ ያለውን የፖለቲካ የኢኮኖሚ እንቅስቃሴ የሆነ አስተሳሰብን ለማምጣት የሚደረጉ ጥረቶችን ታያለህና በዚህ ፈተና ውስጥ ነው እንግዲህ ዓለማችንም እየተሻገረች ያለችውና አድዋ ከ127 ዓመት በፊት ግን በነበረ የቅኝ ግዛት አስተሳሰብ ብዙዎች ተወሯል፣ ብዙዎች ባህላቸውን አጥፍተዋል፣ ብዙዎች ከማንነታቸው ጋር መቆየት አልቻሉም፣ ታሪኮቻቸውን አጥፍተዋል፣ ብዙ ነገር ዲሞራላይዝማል። ከዛ በኋላ በስንት ትግል ወይ ራሳቸው ሰልችቷቸው ተተውላቸው ሲወጡ የነጻነት ቀናቸውን አክብረዋል። እኛ ግን 127 ዓመት ወደኋላ ስትመለስ አልተገዛም፣ በድልቅ ነው የምናስታውሰውና ቀለሙን ቀይሯል ለማለት ፈልጌ ነው። የመጀመሪያው የአንዳልከው ነው የመጀመሪያ እንደው በግልጽ የበርሊኑ ኮንፈረንስ የሚባለው በታሪክ አፍሪካን በቅርጫ የማድረግ ኮንፈረንስ አፍሪካ ይሄኔ ነው ብለው ተከፋፍለው አፍሪካን ወረሩ። በግልጽ ፈረንሳይ በዳይሬክት እንዳይት እንግሊዝ በዳይሬክት ፖሊሲዎቻቸው በቤልጂየም እና ሚያ ተከፋፍለው አፍሪካን ሙሉ ለሙሉ ተቀራመቱ። በዛ ቅርምት ወቅት ኢትዮጵያ ተረፈች በነጻነት ተጋሪዎቹ ምክንያት። ከዛ በኋላም እንግዲህ የራሷ መትረፍ ብቻ ሳይሆን ብዙ የአፍሪካ ሀገራት ነጻ እንዲሆኑ ከፍተኛ መነቃቃት ፈጥራለች። በቀጥታ በዲፕሎማሲዎች በተለያዩ ነገሮች፣ ከዛ ውጪ ደግሞ እንደ አድዋ አይነት ድሎችን በመፍጠር የትኛው ሞራል ያህል በጦር ሜዳ በልበ ሙሉ አፍሪካን ዜጎች መሸነፍ ይችላል የሚለውን ትርጉም በማስተላለፍ ቀጥታ ምሳሌ በመሆን ለነጻነት ከፍተኛ አስተዋጽኦ አድርገሽ ከዛ በኋላ እንግዲህ ስልጣኔዎችን ለማምጣት ሙከራዎች ተደረጉ። ዘመናዊ ስልጣኔዎች ወደ ኢትዮጵያ ወደ እንዲገቡ ኢትዮጵያዊ ትምህርቶች እንዲኖሩ ብዙ ነገሮች ሙከራዎች ተደረጉ። አሁን ያለው ገጽ ቀድም ባስቀመጥ ከመልኩ ነው። ቀጥታ ይሄን ነገር መውረር የምትለው ነገር ባይኖርም ትግሉ ግን አለ። በጃዙ ሁሌ ያለ ነገር ነው። እየታገልክ መቀጠል ነው። የራስህን ማንነት የራስህን ታሪክ የራስህን ለልና አንድ ሆነ ማጠበቅ ማስከበር የዚህ ትውልድ የዚህ ዘመን ፈተና ይመስለናል። ግን ለኛ በቂም ነው መነሻለን። ለሌሎቹ ምናልባት ወደኋላ ስትንሸራተት ነጻነት የሚል ታሪክ ላይኖር ይችላል። ለኛ ግን ወደኋላ ስትንሸራተት የምትፈትሽባቸው የምትደርባቸው ትልልቅ ታሪኮች አሉ። እነሱን አክብሮት እንሰጣለን። የፒያሳ ልጅ ጋሽ ፍቅሩ ኪዳኔ ስፖርት በኢትዮጵያ ከአድዋ ድል ማግስት በዛ እልፍ ኢትዮጵያ ታሪኮችን በያዘው ቢጫው መጽሐፋቸው የፒያሳው ልጅ ላይ ስፖርት በኢትዮጵያ እንዴት እንደገባ ከአድዋ ድል ማግስት የዘመናዊ ስፖርት ጅማሮን ጋሽ ፍቅሩ ኪዳኔ ዳስሳሉ። እሱን በመጽሐፍ ገጻችን እናቀርባለን። እንድትከታተሉ እንጋብዛለን። በእያላችሁበት ሰላም ጤና ፍቅር ፋኖ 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 ስፖርት በኢትዮጵያ ካድዋ ድል ማግስት ፍቅሩ ኪዳኔ የፒያሳ ልጅ ትሪቡን ትውስታ። በአጼ ሚኒሊክ ዘመን በ1905 በጃንሆይ ሜዳ ደንበኛ የፈረስ እሽቅድድም ቢኖርም ዘመናዊ ስፖርት የተጀመረው በጣሊያን ወረራ ጊዜ ነበር። ዋናው ስፖርት የእግር ኳስ ጨዋታ ካልቾ ስለሆነ ሁሉም በባዶ እግር በጨርቅ ኳስ መጫወት ጀመረ። እኔን ግርም የሚለኝ ነገር ቢኖር ማን ጨርቅ ኳስ እንደፈጠረ የጨዋታው ደንቦች እንዴት እንደተጠኑ ነው። ሁሉም ተሰብስቦ ሜዳውን እያጸዳ ልብስ በማስቀመጥ ጎል ይሰራል። በመተማመን ስለሚጫወቱ ጭቅጭቁና መጎዳዳት የለም። አዲሱን የፈረንጅ ጨዋታ ጣሊያኖች ያመጡ ስለሆነ ከሞላ ጎደል የምናቀው ህጎች በጣሊያንኛ ቋንቋ ነው። ማኖ በእጅ መንካት፣ ፎሪ ኳስ ከክልል ስትወጣ፣ ኮርና የማዕዘን ምት፣ ቴስታ በራስ መምታት ነበር። ከዚያም የእንግሊዘኛ ቋንቋ ጎል፣ ግብ፣ ፋውል፣ ጥፋት፣ ኦፍሳይድ፣ መስመር ማለፍ፣ ፔናልቲ፣ ሪጎሬ፣ የፍጹም ቅጣት ምት ተጨመረበት። አብዶ መስራት ማለት ባላጋራን በብህላት ማለፍ በአማርኛ ታከለበት። ቀጥሎም ሮቤሼታ ተገልብጦ መምታት፣ አርቢትሮ ዳኛ፣ ፖርቶሪ ግብ ጠባቂ፣ ቲፎዞ ደጋፊ፣ ቴርሲኖ ተከላካይ የሚባሉት ቃላትን አጠናን። በጥራዝ ነጠቅነት ሁሉም ተጫዋች ህጎቹን ስለሚያውቅ አርቢትሩ አላስፈለገም። አንድ ተጫዋች ስህተት ተፈጽሟል ካለ ባመለከተው መሰረት ጨዋታው ይቀጥላል። ሁለቱ ቡድኖች የሚመደቡት እንደ ልጆቹ ብዛት ነው። 6 ከሆኑ 3 3፣ 8 ከሆኑ 4 4 ነው።
گرمای کرامای هایل سلاسیال گاوراش بنه برو بتوقت باسرالت این هیرات به فرانسه اگر به پاری کتما ایتسگا جونی اولمپیک چو آتاوچن بنگدن نتگی توسلایو ایتیوپیا باسرالت این هیرات منت با مستردام هولاند به میدرگو چو آتاند تکافل ترتار رگوال بزی میتنه سا سپورت اگر آچن استن دیسفاف فلاغو سلنه براچو باسرالت این هرواس منت یه مجم مریاو ایتیوپیا سپورت کنفیررشن دی کواقوام ایتیوپیا اولمپیک کمیتین دی مسررتنا اتلیتو چاچن با اولمپیک چو آتان دی کافلو به نگاریت گازیت اووجو تمرت مینیستر یه سونت ماتن کری اسپورت لو تاسو اسفلاگی مهونون بمردات یه کبور زبنی سلطان یه نبروتن سویدی نای میجر شالکا اونی نیس کانن کترو لیو کفل کفته لطل لکوچو تمرت ویتو چی اسپورت استماریوش تکترو لاچو یه لیسی جمناستیک استماریو چاتو تاسی نا فرنسای رو باشن دیوم یه فوتبول اسلطای بوری نبرو تمرت مینیستر لهولوم تمرت ویتو چی اسپورت مساریان ناتت که یک کفافله لیو لیو ردرو چ مکاکل میزگاه جو یه سی توچ نیون دو چاتلیتیک سود در بهت آم ماراکی سلنه بر جانو هی نا تیگی مننی که نیالو یه گرکوا سود در رو رو نندان دیم کدامی که کتر بحالا سلمی کهید چو آتاو لمایت بگر که گل للی کتا بیه دالو تا چو آچو چون یه میام ملال سو یه کبور زوی نیو ماکی میبال کامیون نو تماریو یه راسون تمرتوی بودن بی کتا تلم لیلوش کت میو چن میامل توتم یه گرکوا سبورنوش سوست در جاسی نورا چو خلوم تمل کچال لاچو که تلات ور را به فیت یه تفری مکن انت مرتبه تمارین بروگاشیر نک آچو تسما به گیزی اصلا برو تی سپورت رو دروچ ناسلم میارنک آچو از لیتوچ یه ایتوپیا فوتبول فیررشنی تکو آقام بطن هم مستنیام سیاک بر به تحت تمومت ایت لاتو گدامو ابرها بسط و انترویو بسفیوات توتال به مجم مریا بارادک ادس گیورگیس بیتا کرستیانات اگب یه گرکواس بودنی اقوا قاموتی گاشیر نک اچو بالنجروج جورج دوکاس هایی لاتان شیط ها دسه گیتی تسفیع کلوگ تسفیع بگازن نا آفور گبر مسکل نا چو برنوم بک ادس گیورگیس بسان جورج سم تسییمو اسکاهون هلی تنت تور میده میزم تک ادس گیورگیس فرسن یاو سئل محلو لا یال لبتن یه ایتوی پیان سندک علامات هیزونو گاشیر نک اچو تسما ارکو تمل کچ من بب میود یا گرون ادگت میشا یه سپورتن تک میتر دابه مونو لسان جورج بودن کن نوند موچو یه تچاوه تا سراونم یک کناوه یه گرکواسو در لمازدگاه جتا کده تالیان ندا پارتاید بزر لایت مسرطه گرکواس فیررشنو چناکو آقو موسیل نبر یه سپورت کنفیررشن وان ناز آفی نبرو تا تو عمده میکیل ده سالنین صفت ویتا چن ترکبو پس جان زمن لنبرو تبورنوش تالیانوش لیلاسم یاو تولا چوسیون که دیس گیورگیسن لوتیوریو و بی سفر گل لی کنسلاتا که بنا ویلای تالیا سدیس کلو پیاسا رومای بالو نبر በቀላሉ የሚተረጎመውን ቅዱስ ጊዮርጊስን ሳን ጆርጅ አለማለታቸው ይገርማል ለማንኛውም ህዝቡ አስተካክሎታል ውቤም ላይ በርሃን ጨምሯል በ1947 ግርማይነታቸው በተገኙበት የመጀመሪያው የኢትዮጵያ ብሔራዊ ቡድን ከጅቡቲ ምርጥ ቡድን ጋር በጃን ሜዳ ሲጫወት አይቻለው በዚያን ጊዜ በአዲስ አበባ ሻምፒዮና ይካፈሉ የነበሩት ቡድኖች ሳን ጆርጅ አራራት የአርመኖች ቡድን ኦሎምፒያኮስ የግሪኮች ቡድን ጉለሌ የነበረው ፎርታይድ በኋላ ጁቬንቱስ የጣሊያኖች ቡድን CMM British Military Mission የእንግሊዞች ቡድን ነበሩ ከዚያም ጦር ሰራዊት ክቡር ዘበኛ አየር ኃይል ፖሊስ ቀይ ባህር መስፈን አረር ጤና ጥበቃና የካዴት ትምህርት ቤት የክቡር ዘበኛ ተጨመሩ በ1950 የስዊድኑ ኖርቺንግ ቡድን ለሶስት ግጥሚያዎች መጥቶ የተጫወተው የሃውኑ ስቴዲየም ገና በመሰራት ላይ መሆኑን አስታውሳለሁ በባዶ እግራቸው ይጫወቱ የነበሩት ጫማ በልካቸው ፒያሳ ያሰፉ መጫወት ጀመሩ የኛ ጫማ ሰፊዎች የፈረንጁን ሞዴል ያዩ የሚሰሩ ቀልጣፎች መሆናቸው ተመስክሮላቸዋል ለመለካትም ሆነ ፕሮቫ ለማድረግ የሚሄደውን ቡና ወይም ሻይ መጋበዝ ተለማምደዋል የብስክሌት ተወዳዳሪ የነበረው አቶ አበበ ማሞ ጥሩ ጫማ ሰፊ ነበር ያስመራና የድሬዳዋ ቡድኖች በኢትዮጵያ ሻምፒዮና መካፈል በመጀመራቸው የፉትቦል ጨዋታም ተስፋፍቷል በዚያ ዘመን በ1959 ዝነኞቹ መንግስቱ ወርቁ አዋድ መሐመድ ከነሉቺያኖና ኢታሎ ቫሳሎ ጋር ለብሔራዊ ቡድን መሰለፍ የጀመሩበት ወቅት ነበር የአዲስ አበባ ትምህርት ቤቶች በእግር ኳስ ብቻ ሳይሆን በሌሎችም የስፖርት አይነቶች ይታወቃሉ ያኔ የነበሩት ሰውነታቸውና ቁመታቸው ለአትሌቲክስ የተስተካከለ በመሆኑ በአሁኑ ጊዜ ቢገኙ ኑሮ ውጤታቸው ባጭር ርቀት ያማረ እንደሚሆን አልጠራጠርም የመጀመሪያው ረጅም ሩጫ በስዊድን አሰልጣኞች ለጩመ ኮንኖች የተዘጋጀው ከጃን ሜዳ ለጋሃር ደርሶ መልስ ሲሆን አሸናፊው ያባዲና ተማሪ ነው ያኔ ታዲያ እኛም የሊሴ ጓደኛሞች በሁለተኛ ዲቪዚዮን የሚጫወቱ
ዩዩ የሚባል ቡድን ባሊያንስ ፍራንሲስ ትምርት ቤት ሜዳ ላይ የሚለማመድ በክለባችን ፕሬዝዳንት ሄርማኔስ የሚመራ ነበርን። ከልምምድ በኋላ ገንዘብ ካለን ሶማሌ ተራ ሄዶ ፉል መብላት ተለምዷል። በዚያን ዘመን ካሁን የበለጠ ሳምንታዊ ስፖርት ድድሮች ነበሩ። ለምሳሌ በጃን ሜዳ የፈረስ ግልቢያ፣ ዝላይና የሞተር ብስክሌት ሽቅድድም መኖሩን አስታውሳለሁ። የኢትዮጵያ ብስክሌት ፌዴሬሽን ሲቋቋም ዋና ጻፊውኜ በመመረጤ ለብዙ አመታት አገልግያለሁ። ተመርጬ ስል መሪዎቹ መርጠውኝ ነው እንጂ ለምርጫ ቀርቤ አይደለም። እድሜ ልኬን ለምርጫ ቀርቤ ማላውቅም። ስፖርት በኢትዮጵያ ካድዋ ድል ማግስት ፍቅሩ ኪዳኔ የፒያሳ ልጅ ትሪቡን ተውስታ